አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው ዩቱብ ቻናል ቤተሰቦች? የዩሱፍ አለይሂ ሰላምን ታሪክ በክፍል አራት እስር ቤት በሚለው ርዕስ ተመልሼ መጥቻለሁ። ለዩቱብ ቻናል አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ አሪፍ አሪፍ ቪዲዮዎቹ እንዲደርሳችሁ ማድረግ ትችላላችሁ። አሁን በቀጥታ ወደ ርዕሳችን ንግባ። እስር ቤት። ልብሱ ተገፎ የእስረኛ ልብስ ተሰጠው፣ እግሮቹ ታሰሩ። ከእስር ቤት በር ሲደርስ ራሱን ዝቅ አድርጎ ቢስሚላህ ብሎ ገባ። እስረኞች በሙሉ ዙሪያውን ከበቡት፣ ማልቀስ ጀመረ። ጅብሪል መጥቶ ለምን እንደሚያለቅስ ጠየቀው። ዩሱፍም አለይሂ ሰላም የሚሰግድበት ቦታ ማጣቱን ነገረው። ጅብሪልም እንዲህ አለው፣ ደስ ካለህ ቦታ ስገድ። አላህ ሱብሓነሁ ወተዓላ ከእስር ቤት ውስጥና ውጪ 40 ቦታዎችን አንጽቶልሃል። እስር ቤት ውስጥ በመልካም ጸባይ የሁሉም ወዳጅ ሆነ። በተለይም ሁለቱ ጓደኞቹ ወደ እስር ቤት ከተወረወሩባቸው ምክንያቶች ውስጥ የሚከተለው ተዘግቧል። የተወሰኑ ግብፃውያን ንጉሱን በመርዝ አስወግደው በቦታ ሌላ ሰው ለመተካት ተስማሙ። ይህን እቅዳቸውን ለማስፈጸም በቤተ መንግስት ውስጥ የሚያገለግሉ ሁለት ወጣቶችን አጩ። አንዱ መጠጥ አቅራቢ ሲሆን፣ ሁለተኛው ደግሞ የንጉሱ ምግብ አብሳይ ነበር። እነዚህን ወጣቶች ምግቡን እና መጠጡን እንዲመርዙ በጥቅም አግባቧቸው። ነገር ግን የቤተ መንግስቱ መጠጥ አቅራቢ የድርጊቱን አስከፊነት ተገንዝቦ ከንጉሱ መጠጥ ላይ መርዝ የመጨመሩን ሀሳብ ሰረዘ። ምግብ አብሳዩ ግን በውሳኔው ጸንቶ ምግቡን መረዘው። ንጉሱ ለመጉረስ እጁን ወደ ምግቡ ሲዘረጋ መጠጥ አቅራቢው ጮኸ፣ ንጉስ ሆይ እባኮትን አይብሉት፣ ምግቡ ተመርዟል። ምግብ አብሳዩም ተናገረ፣ ንጉስ ሆይ መጠጡም ተመርዟል፣ እንዳይጠጡት። ንጉሱ መጠጥ አቅራቢውን ያቀረበውን መጠጥ እንዲጠጣ አዘዘው። ያለምንም አወላወል ግጥም አድርጎ ጠጣው። ቀጠለና ንጉሱ ምግብ አብሳዩ ያቀረበው ምግብ እንዲበላ አዘዘው። ወጣቱም እንቢ አለ። ንጉሱ ምግቡን ለአንድ የቤት እንስሳ በላው፣ ወዲያው ተንደፋድፎ ሞተ። ንጉሱ ሁለቱንም ወጣቶች እንዲታሰሩ አዘዘ። እስር ቤት ገቡ። እዚያ ውስጥ ሆነው ቁርአን ላይ እንደተጠቀሰው ህልም አዩ። ዩሱፍ አለይሂ ሰላም ያሉበትን እውነታ ገለጸላቸው፣ ወደ ተውሂድ ጠራቸው። ህልማቸውን ከመፍታቱ በፊት ስለ እምነቱ ነገራቸው። የእውቀቱ ምንጭ አላህ መሆኑን አስረዳቸው። ያን ጊዜ ግብጾች በተሳሳተ የእምነት ጎዳና ላይ ስለነበሩ አጋጣሚ ተጠቅሞ ለተውሂድ ጋበዛቸው። ቀጥሎ ወደ እውነተኛው ሃይማኖት ጋበዛቸው። እዚህ ላይ ቆም ብለን ካስተዋልን የምንቀስመው ትልቅ ትምህርት አለ። አንድ ሙእሚን በየትኛውም ሁኔታ ውስጥ እንኳን ቢሆን በመልካም ማዘዝና ከመጥፎ መከልከል መታቀብ የለበትም ከመከልከል መታቀብ የለበትም። ዩሱፍ አለይሂ ሰላም ህልሞቹን ፈታ። ዩሱፍ አለይሂ ሰላም የእስር ቤት ጓደኞቹን ወደ ተውሂድ እምነት ከጠራቸው በኋላ የህልማቸውን ፍቺ በዝርዝር እንዲህ አላቸው። ቁርአን ላይ እንደተገለጸው የወህኒ ቤት ጓደኞቼ ሆይ፣ አንደኛችሁማ ጌታውን ወይም ንጉሱን ጠጅ ያጠጣል፣ ሌላውማ ይሰቀላል፣ ከራሱን በራሪ ወይም አሞራት ትበላለች። ያ ፍቹን የምትጠይቁት ነገር ተፈጸመ አላቸው። ለዚያም ከሁለቱ እርሱ የሚድን መሆኑን ለተጠራጠረው እጌታህ ዘንድ አስታውሰኝ አለው። ጌታውንም ከማስታወስ ሰይጣን አስረሳው። ለጥቂት ዓመታትም በወህኒ ቤት ውስጥ ቆየ። ዩሱፍ 41 እስከ 42 ውጤቱ ሙሉ ለሙሉ ዩሱፍ አለይሂ ሰላም እንዳለው ነበር። መጠጥ አቅራቢው ከእስር ነፃ ወጣ፣ ወደ ቀድሞ ስራው ተመለሰ። ምግብ አብሳዩ ግን ተገደለ። አንዳንድ ሙፈሲሮች ዩሱፍ አለይሂ ሰላም ከአላህ ሱብሓነሁ ወተዓላ ውጪ ሌላን አካል እርዳታ መጠየቁ አላህን አስቆጥቶታል ይላሉ። እንደዚህ አይነት ሁኔታዎች ለነቢያት እንደ ጥፋት ይቆጠራሉ። በዚህ ስህተቱ ምክንያት ተጨማሪ 7 ዓመታት በእስር ቤት ውስጥ አሳለፈ። ከዚህ ክስተት በፊት 5 ዓመት ሆኖት ነበር። በአጠቃላይ 12 ዓመታትን እስር ቤት ውስጥ አሳለፈ። ዩሱፍ አለይሂ ሰላም በእስር ላይ በነበረበት ጊዜ ከእስር የተለቀቁ ሰዎች በተለያየ ጊዜ ተመልሰው በመምጣት ይጎበኙት ነበር። አንድ ቀን የእስር ቤቱ ጠባቂ ከዩሱፍ አለይሂ ሰላም ጋር እየተጫወቱ እንዲህ አለው፣ አንተ ዩሱፍ እኔ እኮ በጣም ወድሃለሁ፣ እንዳንተ የምወደው ሰው የለም። ዩሱፍ አለይሂ ሰላምም እንዲህ ብሎ መለሰለት፣ ከአንተ ፍቅር እንዲጠብቀኝ ወደ አላህ እጠጋለሁ። የእስር ቤቱ ጠባቂ ደንግጦ ለምን ብሎ ጠየቀው። ዩሱፍ አለይሂ ሰላም እንዲህ በማለት መለሰለት፣ አባቴ ለእኔ የተለየ ፍቅር ነበረው። ወንድሞቼ ጉድጓድ ውስጥ ጣሉኝ፣ ዙለይኻ አፈቀረችኝ፣ ለእስር ተዳረኩ። አሁን ደግሞ ያንተ ፍቅር የት እንደሚከተኝ ማን ያውቃል? ሱብሓነላህ። ማሊክ ኢብኑ ዲናር እንዲህ ማለታቸው ተዘግቧል። ዩሱፍ አለይሂ ሰላም
ለመጠጥ አቅራቢው ከጌታህ ወይም ከንጉሱ ዘንድ አስታውሰኝ ባለ ጊዜ እንዲህ ተባለ። አላህ ወህይ አወረደለት፣ ዩሱፍ ሆይ ከእኔ ውጪ ሌላ መመኪያ አገኘህ? እስርን አስረዝመዋለሁ። ዩሱፍ ዓለይሂ ሰላም አለቀሰ፣ እንዲህም አለ፦ ጌታዬ ሆይ መከራ ስላበዛህብኝ መልሼ የማልወጣበትን አንዲት ቃል ተናገርኩኝ። ሐስነል በስሪ ይህን ታሪክ ባነበቡ ቁጥር እንዲህ እያሉ ያለቅሱ ነበር፦ አንድ ችግር በገጠመን ቁጥር ወደ ሰዎች እንሮጣለን። በዚህ አይነት መጨረሻችን ምን ይሆን? መልእክተኛው ሰለላሁ ዐለይሂ ወሰለም ከዚህ ጋር አያይዘው የሚከተለውን ብለዋል፦ ወንድሜ ዩሱፍ አላህ ይዘንለት፣ ለመጠጥ አቅራቢው ከጌታህ ዘንድ አስታውሰኝ ባይለው ኖሮ ከአምስት ዓመት በኋላ ሌላ ተጨማሪ 7 ዓመት በእስር ቤት ባልተቀመጠ ነበር። ይሁንና አላህ በነቢያት እና በወልዮች ላይ የሚወስነው የተለያየ አይነት ፈተና፣ መከራ፣ ስቃይ ለቅጣት አይደለም፣ እንዲያውም ለነሱ በማዘን ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ አላህ ባሪያውን በወደደው ጊዜ ይፈትነዋል። የግብጽ ንጉስ ህልም። በዚህ ወቅት የግብጽ ንጉስ አስገራሚ ህልም አየ። የግብጽ አዋቂዎች ሁሉ ይፈቱለት ዘንድ ቢጠይቅም ሊፈቱለት አልቻለም። በእስር ቤት ውስጥ ያለ ዩሱፍ የሚባል ሰው ሊፈታለት እንደሚችል ተነገረው። ዩሱፍ ተጠራ፣ ህልሙንም በሚደንቅ መልኩ ፈታለት። ታሪኩን ቁርአን ምጥን ባለ ቋንቋ እንደዚህ ያጠቃልለዋል። ንጉሱም እኔ 7ን የሰቡ ላሞች 7 ከሲቶች ሲበሏቸው፣ 7ንም ለምለም ዘለላዎች ሌሎች ደረቆች ሲጠመጠሙባቸው በህልሜ አያለው። እናንተ ታላላቅ ሰዎች ሆይ ህልምን የምትፈቱ እንደሆናችሁ ህልሜን ፍቱልኝ አላቸው። የህልሞች ቅዠቶች ናቸው፣ እኛም የህልሞች ፍቺ አዋቂዎች አይደለንም አሉት። ያም ከሁለቱ የዳነውና ከብዙ ጊዜ በኋላ ዩሱፍን ያስታውሰው ሰው እኔ ፍቹን እነግራችኋለሁና ላኩኝ አለ። ወደ ዩሱፍ ሄደም፣ አንተ እውነተኛው ዩሱፍ ሆይ 7 የሰቡ ላሞች 7 ከሲታዎችን ላሞች ሲበላቸው 7 ለምለም ዘለላዎችም ሌሎች ደረቆች በእነሱ ላይ ሲጠመጠሙባቸው ያየን ሰው ህልም ፍቺ ተችልን ያውቁ ዘንድ ወደ ሰዎች ልመለስ እከጅላለሁና አለው። ዩሱፍ 43-46 ዩሱፍ ዓለይሂ ሰላም ፍቺ የዩሱፍ ዓለይሂ ሰላም ፍቺ የሚከተለውን ይመስል ነበር። እርሱም አለ፣ 7ን የተከታተሉ ዓመታት ትዘራላችሁ። ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላ ውስጥ ተዉት። ከዚያም ከነዚያ በኋላ ካደለባችሁ ጥቂት ሲቀር እነርሱ ያደለባችሁ ሁሉ የሚበሉ 7 የችግር ዓመታት ይመጣሉ። ከዚያም ከነዚያ በኋላ ሰዎች በእርሱ የሚዘነቡበት ወይም በእርሱም ወይንን የሚጨምቁበት ዓመት ይመጣል። ዩሱፍ 47-49 ንጉሱ በጣም አስጨንቆት የነበረው ህልም ከተፈታለት በኋላ ዩሱፍን ከእስር በመልቀቅ ሊሸልመው ፈልጓል። ዩሱፍ ግን ንጽህናው ሳይረጋገጥ በፊት መፈታት አልፈለገም። የንጉሱን መልእክት ሊያደርስለት ለመጣው ባለሟል እንዲህ ሲል ተናገረ፣ ወደ ጌታህ ተመለስ፣ የዚያንም እጆቻቸው የቆረጡት ሴቶች ሁኔታ ጠይቀው፣ ጌታዬ ተንኮላቸውን አዋቂ ነውና። ዩሱፍ ዓለይሂ ሰላም በቀጥታ የዙሌኻን ስም ነጥሎ በመጥራት ሊያዋርዳት አልፈለገም። ንጉሱ ሁሉንም ሴቶች ሰበሰበ። ዩሱፍን ከነፍሳችሁ ባባበላችሁት ጊዜ ነገራችሁ ምንድን ነው አላቸው። እንዲህ ሲሉ ንጽህናው መሰከሩለት፣ ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎ ነገር አላወቅንም አሉት። የአዚዝ ሚስት አሁን እውነቱ ተገለጸ፣ እኔ ከነፍሱ አባበልኩት፣ እርሱም ከእውነተኞቹ ነው አለች። ዩሱፍ 51 ዙለይኻ ይህን ምስክርነት የሰጠችበት ምክንያት ስትገልጽ፣ ዩሱፍ ይህ ጌታዬ ሩቅ ሆኖ ሳለ ያልከዳሁት መሆኔን አላህም የከዳተኞችን ተንኮል የማያቃና መሆኑን እንዲያውቅ ነው አለ። ዩሱፍ 52 አላህ ሱብሓነሁ ወተዓላ በዚች የቁርአን አንቀጽ ከሃዲዎችን እንደማይወድ ገልጿል። አታላይና አጭበርባሪዎችን አይወድም፣ አላህ ከዳተኞችን አይወድምና። አልአንፋል 58 ከክህደት ሁሉ የከፋው ክህደት ደግሞ አላህንና መልእክተኛው ሰለላሁ ዐለይሂ ወሰለም መካር ነው። ለዚህም ነው አላህ ሱብሓነሁ ወተዓላ በሚከተለው አንቀጽ እንዲህ ሲል ያስጠነቀቀው፣ እናንተ ያመናችሁ ሆይ አላህንና መልእክተኛውን አትካዱ፣ አደራዎቻችሁንም እናንተ እያወቃችሁ አትክዱ። አልአንፋል 27
የአላህ ሕግ በመጣስ የሰዎችን መብት የሚያጎድል ሰው ከማንም በፊት የክህደቱን ገፈት ቀማሽ እንደሚሆን ማወቅ አለበት። የዩሱፍ ዓለይሂ ሰላም ክህሎት። ዩሱፍ ዓለይሂ ሰላም ያሳለፈው ሕይወት ትክክለኛ ገጽታ ለንጉሱ ሳይገለጥለት፣ ንጹህነቱን ንጉሱ ሳያውቅለት፣ አሳዳጊው ሚኒስትር ነገሩን ሁሉ አፍረጥርጦ ሳይናገር በፊት ከእስር ቤት ነጻ መውጣት አልፈለገም። ያለ ወንጀሉ በፍትህ እጦት መታሰሩን ሁሉም ሰው ማወቅ ነበረበት። ዩሱፍ ዓለይሂ ሰላም አእምሮን ተጠቀመ፣ ንጽህናውን ጠብቆ በትዕግስት መኖሩን አስመሰከረ። ምቀኞቹ ከዚህ በላይ እሱን ለማሰቃየት እድል ማግኘት የለባቸውም። ስለዚህ ከመፈታቱ በፊት የተለጠፈበትን ስም ማጥፋትና ክሶቹ በሙሉ እርቃናቸውን አስቀረ። በሰይዱና ዩሱፍ ዓለይሂ ሰላም እና በመልእክተኛው ሰለላሁ ዐለይሂ ወሰለም መካከል ትንሽ የሚመሳሰል ስሜት ተስተናግደዋል። የአማኞች እና ሶፊያ ቢንት ሁየይ እንደሚከተለው ትተርከዋለች። መልእክተኛው ሰለላሁ ዐለይሂ ወሰለም ኢዕቲካፍ ላይ ነበሩ። አንድ ቀን ምሽት ላይ ላያቸው ብዬ ሄድኩ፣ አጋኋቸው። ወደ ቤቴ ልመለስ ስል ሊሸኙኝ ተነሱ። መንገድ ላይ ሁለት የአንሷር ሰዎችን አገኘን። ሰዎቹ መልእክተኛው ሰለላሁ ዐለይሂ ወሰለም እንዳዩ ፈጥነው ለመራቅ ፈለጉ። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ እንደምን አመሻችሁ? ይህች ሴት ሚስቴ የሁየይ ልጅ ሶፊያ ናት። ሰዎችም አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ አረኛ በክፉ አልጠረጠርኖትም አሏቸው። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሸይጣን በሰው ልጆች ደም ውስጥ ይዘዋወራል። ልባችሁ ውስጥ አንዳች ነገር እንዳይጥልባችሁ ፈርቼ ነው። የዚህን እውነታ ክብደት ለመግለጽ አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ለእናንተም በእርሱ እውቀት የሌለህን ነገር አትከተል ለአንተም በእርሱ እውቀት የሌለህን ነገር አትከተል። መስሚያ፣ ማያም፣ ልብም እነዚህ ሁሉ ባለቤታቸው ከእነሱ ተጠያቂ ነውና። አልኢስራ 36። ዩሱፍ ዓለይሂ ሰላም ሰዎች ከለጠፉበት ክስና ስም ማጥፋት በማያዳግም ሁኔታ ከነጻ በኋላ ወደ ጌታው ዞረ። ከነፍስያ ክፋት እንዲጠብቀው ዱዓ አደረገ። ስለዚህም ሁሉም ሰው እስቲግፋር በማብዛትና ወደ አላህ በመጠጋት ራሱን ከነፍሱ ሸር መጠበቅ አለበት። የውመል ቂያማ ከወንጀሉ ሁሉ ጸድቶ ከአላህ ጋር እስኪገናኝ ድረስ ዱዓ ማድረግ አለበት። አድማጮቼ ለዛሬ እዚህ ጋር እናበቃለን። በሰማነው ተጠቃሚ አድርገን በቀጣይ አላህ ሱብሓነሁ ወተዓላ ከፈለገ ባሪያን መሪ ያደርጋል በሚለው ርዕስ ተመልሰን እንመጣለን። እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።